እዚህ ቪዲዮ ላይ የምናየው ፕሬር ወይም ደግሞ ግፊት ላይ የተሰጡንን ጥያቄዎች እንዴት አድርገን ልንሰራ እንችላለን የሚለውን ነው ጥያቄውም የሚለን ምንድነው ሜታል ቦክስ ኦፍ ደንሲቲ 0 ኪሎግራም ር ስስ ን ስ ሜር ሜር ሳድ ት ሃዝ ሄት ኦፍ ቱ ሜትር ነው የሚለን ያ ምንድነው እፍጋቱ 800 ኪሎግራም ፐር ሜትር ኪዩብ የሆነ ብረት 0.5 ሜትር በ0.4 ሜትር በሆነ ጎኑ ወለሉ ላይ ብናስቀምጠው ነው ያለን ያለው እና ቁመቱ ደግሞ ሁለት ሜትር ቢሆን ኖሮ ምንድነው የሚለን how much is the pressure exerted by the metal box on the floor ነው የሚለን ስለዚህ ያለን ያለው በዚህ metal box አማካኝነት ወለሉ ላይ የተተገበረው pressure ወይም ደግሞ ያረፈው ግፊት ምን ያክል ነው የሚል ጥያቄ ነው ማለት ነው ስለዚህ ጥያቄውን በደም እንድትረዱት ያው ግፊት ማለት አንድ ነገር በሆነ ኃይል ስናሳርፍበት የሚያሳየንን ኢፌክት ይሆናል ስለዚህ ያ ኃይል በምን ያክል ኤሪያ ወይም በምን ያክል ስፋት ላይ አረፈ የሚለውን ነገር የሚያሳየን ኮንሰፕት መሆኑን በተለያየ ቪዲዮ ማየታችሁት ሊሆን ይችላል ስለዚህ እዚህ ጋር የምናየው ይህ እንደዚህ አይነት ጥያቄዎች ሲሰጡን እንደዚህ አይነት ነገሮች በሚሆኑበት ጊዜ ምን አይነት ፕሬር ሊያሳርፉ ይችላሉ የሚለውን በደንብ አርገን እናያለን ማለት ነው የመጀመሪያ ስራችን የሚሆነው የተሰጠንን እናወጣለን ማለት ነው ስለዚህ ጊቪን ወይም የተሰጠ ብለን እንጽፋለን ጊቪን ወይም የተሰጠ ማለት ነው ስለዚህ ምንም እንደተሰጡ ነው ዚጋ እንዘረዝራለን የመጀመሪያው ደንሲቲ ተሰጥቶናል ዚጋ እንደምታየት ነው ስለዚህ ደንሲቲው ስምንት ሺ ነው የተሰጠን ስለዚህ ደንሲቲ እዚ ኳልስቱ ስምንት ኪሎግራም ፐር ሜትር ኪዩብ ማለት ነው ስለዚህ ደንሲቲ ወይም ደግሞ እፍጋት እያልን የምንጠራው ቁጥር ነው የተሰጠን ሌላኛው ደግሞ ሬስት ን ስ ፖንት ባይ ፖንት ፎር ነው የሚለን ማለት ከታች ያለ ይሄ መሰረቱ ይሄ ፖንት ፋ በፖንት ፎር በሆነው ኤሪያው በኩል ስለዚህ በዛ ኤሪያ ወይም በዛ ስፋት ነው ያረፈበት ይሄ ኤሪያ ልክ ላይ እንደምታዩት እንደዚህ አይነት ከታች ሰርፌስ ወይም ሞለል ነው ያለው ልክ እንደ ቾክ ቦክስ ብትወስዱት ቾክ ቦክሱ የተቀመጠበት ሰርፌስ ማለት ነው ከስል ስለዚህ እሱን ኤሪያውን የተሰጠን ስለዚህ ምን ማድረግ እንችላለን ማለት ነው ኤሪያ ብለን እዚህ ጋር ማስቀመጥ እንችላለን ስለዚህ ኤሪያ ስንት 0.5 ሜትር ሲባዛ በ ሜትር ማለት ነው ሁለቱን ቁጥሮች ማባዛት እንችላለን አባስተን ብናስቀምጣቸው ጥሩ ይሆናል ይህን በክፍል ብናስቀምጠው ነው 0.5 ማለት ስለዚህ አስረኛ ነው የሚሆነው ሲባዛ በአራት አስረኛ ይሆናል ሁለቱ ስለዚህ አምስት ጊዜ ይሆናል ሲካፈል ለመቶ ይሄ ደግሞ ስንት ይመጣልና ማለት ነው እቺ 0 ቹን ስለምታጠፋ ሁለት ለ10 ስታካፍሉት 0.2 ይመጣል ማለት ነው ኤሪያው ማለት ሜትር ስኩዌር ነው ስለዚህ ይሄ ኤሪያው ተሰጥቶናል ማለት ነው በዚህ መልኩ ከዚህ በተጨማሪ ተሰጠን ደግሞ ሄይቱ ተሰጥቶናል እዚህ ጋር እንደምታዩት ይሄ ቁመቱ ሜትር ነው ይለናል ስለዚህ ሄይት ስንት ነው ማለት ነው ሜትር ተሰጥቶናል ማለት አሁን እዚህ ካያችሁት ኤሪያው አልተሰጠም ቁጥሮቹ ሁለቱ ሲሰጡን ይሄና የሁለቱ ስለተሰጡን ሁለቱን በማባዛት ያገኘ ነው መሆኑን መረሳት የለበትም እዚህ ላይ ከዚህ ካገኘን በኋላ የተሰጠው ምንድን ነው የሚለውን ነገር አገኘን ከዛ የተጠየቀውን እንፈልጋለን ያ ማለት ሪኳርድ ማለት ነው ስለዚህ ሪኳርድ ወይም ደግሞ የተጠየቀ ማለት ነው የተጠየቀ ምን እንደሆነ እንጽፋለን የተጠየቅ ነው ምንድን ነው እዚጋ እንደምታዩት ሀውማች ዘ ፕሬር ፕሬር የተጠየቅ ነው ማለት ነው ስለዚህ ፕሬዥየሩ ስንት ይሆናል የሚል ጥያቄ ነው የተሰጠ ማለት ነው ስለዚህ ይህንን ነው የምንሰራው አሁን ይህንን ካደረግን በኋላ ወደ አሰራሩ እንገባለን ማለት ነው በቀጥታ ስለዚህ አሰራር ላይ ምን መጠቀም እንችላለን ማለት ነው ሶሉሽን ወይም ደግሞ አሰራር ልንለው እንችላለን ሶሉሽን ወይም መፍትሄ ወይም አሰራር ልንለው እንችላለን ስለዚህ ለዚህ መፍትሄ እንፈልጋለን ማለት ነው እንደሚታወቀው ፕሬር እንዴት ነው የምናገኘው ፕሬር ወይም ግፊት ለመስራት ፎርሱን ለኤሪያ ነው የምናካፍለው እንደሚታወቀው ነው ስለዚህ ፎርስ ኦቨር ኤሪያ ብለን እንሰራለን ማለት ነው እዚህ ጋ ውስጥ ግን ካያችሁ ኤሪያው ችግር የለውም ኤሪያ እዚ ጋ ተሰጥቶናል አግኝተናል ነገር ግን ፎርሱ በቀጥታ አልተሰጠም ፎርሱ በቀጥታ ስላልተሰጠ ምን ማድረግ መቻል አለብን ማለት ነው ይህንን ፎርስ ማግኘት መቻል አለብን ማለት ነው ስለዚህ ፎርሱን እንዴት እናገኛለን አሁን እዚህ ጋ አፕላይ የተደረገው ፎርስ ማለት በክብደቱ አማካኝነት በኦብጀክቱ ክብደት አማካኝነት የመጣ ፎርስ ስለሆነ ወይት ነው ማለት ነው የሚሆነው ስለዚህ የምናደረጋለ ማለት ነው ውች ዚኳልስ ቱ ዌት ኦፍ ኦብጀክት ሲካፈል ለኤሪያ ይሆናል ማለት ነው ስለዚህ ያ ማለት ፎርሱ በቀጥታ ወይት ነው የሚሆነው ደግሞ እንደሚታወቀው ዌት እንዴት አድርገ ነው የምንሰራው ወትን ለመስራት ደግሞ ማሱን በምድነ የምናባዘው ማለት ነው በግራቪቲ እናባዛለን ስለዚህ ማስ ታይምስ ግራቪቲ ኦቨር ኤሪያ ይሆናል ማለት ነው አሁን እዚ ጋር አንድ ነገር ልብ ማለት ይጠበቅብናል አሁን እዚህ ጋር ማስ ተሰጥቷል አልተሰጠም የኦብጀክቱ ማስ የኦብጀክቱ ማስ እንደምታዩት አልተሰጠም ግን ምኑ ተሰጥቶናል ደንሲቲ ተሰጥቶናል ማለት ነው ስለዚህ ደንሲቲ ከተሰጠን ደግሞ ማሱን ማግኘት እንችላለን ማስ እንዴት አድርገን ነው የምናገኘው ማሱን ለማግኘት ማስ እዚ ኳልስቱ ደንሲቲ ታይምስ ቮሊዩም አድርገን ነው የምንሰራው ይህንን ፎርሙላ ያገኘ ነው ምናልባትም ሌላ ቪዲዮ ላይ ታችት ሊሆን ይችላል ደንሲቲ ማለት ማስ ኦቨር ቮሊዩም ነው የምናደርገው ወይም ደግሞ እፍጋትን ለመስራት ስንፈልግ ማሱን ለቮሉም እያካፈለ ነበረ የምንሰራው ከዚያ በኋላ እነዚህን ሁለቱን ክሪስ ክሮስ ብታደርጓቸው ማስ ማለት ደንሲቲ ሲባዛ በቮሉም የምትለዋን ችኛን ፎርሙላ ይሰጠናል ማለት ነው ስለዚህ በዚህ መሰረት ማሱን እናገኛለን አሁን ማስን እናገኝ ዚጋ ስለዚህ ማስ እዚ ኳልስቱ ደንሲቲ ታይምስ ቮሉም ብለን እንሰራለን ነገር ግን እዚጋ ቮሉም ተሰጥቷል አሁን አሁን በደንብ ልብ አድርጉ ቮሉም ተሰጥቷል እዚህ ላይ ቮሉም አልተሰጠም ነገር ግን ምንናምን ተሰጥቶናል ኤሪያውና ሄይቱ ተሰጥቶናል ኤሪያና ሄይት ከተሰጠ ደግሞ ቮሉም በቀላሉ ማግኘት ይቻላል ማለት ነው ስለዚህ ቮሊሙን እናገኝ አሁን ቮሊም እዚ ኳልስቱ እንደሚታወቀው ቮሊም ስንሰራ ኤሪያውን በሄዩት ነው የምናባዛው ያማለት እዚ ጋ ያለው ቤዝ ኤሪያ ያለን ይህንን ቤዙን በሄዩቱ ካባዛችሁ ቮሊም እንደሚሆን ይታወቃል ምናልባትም ይሄ ማትማቲክስ ላይ ወይም ደግሞ እዙ የፊዚክስ ቪዲዮ ላይ ማየታችሁት ሊሆን ይችላል ስለዚህ እንሰራለን ማለት ነው አሁን ኤሪያው ተሰጥቶናል ስለዚህ ኤሪያውን ሄቱን እናባዛለን ያ ማለት ኤሪያው ስንት ነበር የተሰጠን 0.2 ስለዚህ ሜትር ሲባዛ ሄቱ ደግሞ ስንት ነው ማለት ነው ቱ ሜትር ነው የተሰጠን ስለዚህ እና በታባዙ ስንት ይሆናል ማለት ነው 0.4 ሜትር ይመጣ ማለት ነው ስለዚህ ቮሊዩም ማለት ወይም ባጭሩ ማለት 2 ነው ስለዚህ ሲባዛ በሁለት አረጉታላችሁ ከዛ በኋላ ሁለት ሲባዛ በሁለት አራት ነው አራት አስረኛ አራት አስረኛ ማለት ደግሞ ዜሮ ነጥብ አራት ሜትር ምን ሆና ማለት ነው ኪዩብ ሆናል ምክንያቱም እዚች ጋ አንድ ሜትር አለ ሜትር ስኩዌር ሶሪች የኤሪያ ሜትር ስኩዌር ነች የነበረችው እዚህ ጋ ምክንያቱም ኤሪያን ካያችሁ ኤሪያ ምንለከው በሜትር ስኩዌር ወይም ስኩዌር ሜትር ብለን በምናነበው ነው ስለዚህ ስኩዌር ሜትር ነበረችን እዚህ ጋ ሜትር ስኩዌር አለች ከዛ አንድ ሜትር እዚህ ጋ ስንጨምርበት ሜትር ስኩዌር ታይምስ ሜትር ስታደርጉ ሶስት ሜትሮች ስለሚኖር ቮሊዩም በ ሜትር ኪዩብ እንደሚቀመጥ ከዚህም በፊት አይታችሁ ይሆናል ስለዚህ ቮሊዩሙ አራት ሜትር ኪዩብ ይመጣል ማለት ነው አሁን በቀጣ ደንሲቲ ያለን ማሱን በቀጥታ ማግኘት እንችላለን ማለት ነው ስለዚህ ማሱ ምን ይሆናል ማለት ነው ማስ ስንት ነው ነው ምን ኪሎግራም ፐር ሜትር ኪዩብ ይሄ እዚህ ጋር የተሰጠ ማለት ሲባዛ ማለት ደግሞ ራሱ ምንድን ነው ብለናል አራት አስረኛ አይደለ በክፍል ፈይ ያስቀመጠን ብንሰራው ጥሩ ነው ለማጣፋትም ስለሚቃለን። ስለዚህ አራት አስረኛ ምን ሆነ ማለት ነው ዩኒቱ ምንድን ነው ብለናል ሜትር ኪዩብ አይደለ ስለዚህ አሁን እዚህ ጋር ካያችሁት ሜትር ኪዩብ በዚህኛው ሜትር ኪዩብ ይጠፋልናል ምክንያቱም አንደኛው ላይ አንደኛው ታች ነው ያለው ማለት ነው ስለዚህ መጨረሻ ላይ በምን ይቀራል ማለት ነው ዩኒታችን በኪሎግራም ይቀራል ማለት ነው ከዚህ ደግሞ እቺ አንዷ ዜሮ እቺኛዋን አንዷን ዜሮ ታጠፋልናለች ማለት ነው ከዛ መጨረሻ ላይ ምን ይቀረና ማለት ነው ማሱን በምንሰራበት ጊዜ ማስ እዚኳልስቱ 800 ኪሎ ኪሎግራም ሲባዛ በስንት በአራት ስለዚህ 800 በአራት ስናባዛው ስንት ነው የመጣው? ይሄ በቀላሉ መሰራት ይችላል ምክንያቱም ሁለቱ ዜሮ መጨረሻ ላይ የምንጨምራቸው ናቸው የሚሆኑት አራት ጊዜ ስምንት ስንት ነው አራትን በስምንት ብታባዙ 32 ይመጣል ከዛ ሁለት ዜሮዎች አሉኝ ሁለት ዜሮ ጨምራሉ ስለዚህ 3200 ኪሎ ግራም መጣ ማለት ነው ስለዚህ እንግዲህ አስቡት ይሄ ቦክስ ማለት 3200 ኪሎ ግራም የሚመዝን ቦክስ ነበረ ወይም ሳጥን ነበረ ማለት ነው ስለዚህ ይሄ ሳጥን በተቀመጠበት ጊዜ ምን ያክል ፕሬር አፕላይ ያደርጋል የሚለውን በቀጥታ እዚህ ላይ ማግኘት እንችላለን ማለት ነው አሁን ይህንን እንስራ ልክ እዚች ጋር ካያችኋት አሁን ማስን አግኝተናል እዚ ጋ ነው ማስ አለን ስለዚህ ማስ ካለን ማሱን ከግራቪቲ ጋር ብናባዛው ማንን ይሰጠናን ብለናል ወይቱን ይሰጠናል ማለት ነው ስለዚህ ዌት ወይም ደግሞ ፎርስ ማለት ነው በዚህ ኬዝ የሚሆነው ስለዚህ ፎርስ ወይም ዌት እዚ ኳልስቱ ማስ ታይምስ ግራቪቲ እናደረጋለን ከዛ በኋላ ማሱ 3200 መቶልናል 3200 ኪሎግራም ሲባዛ ከዛ በኋላ ግራቪቲያችን ደግሞ ስንት ነው ግራቪቲ ደግሞ 10 ሜትር ፐር ነው የሚሆነው ምክንያቱም እዚህም ጋ ተሰጥቷቸዋል ጂ 10 ሜትር ፐር ሰከንድ አድርጋችሁ ሰዱ ተብሏል ስለዚህ አስር ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው ስለዚህ ጋርም አንድ ዜሮ መጨመር ነው ከሶስት ሁለት መቶ ላይ ችን አንድ ዜሮ ብንጨምራት ቁጥራችንን እናገኛለን ስለዚህ ወይት ማለት ሶስት ሁለት መቶን እንጽፍና ከዛ አንድ ዜሮ እንጨምርበታለን ኪሎግራም ሜትር ፐር ሰከንድ ስኩዌር ይመጣልና ማለት ነው ይሄ ማለት 32 ሺህ መጣል ማለት ነው 32 ሺህ ኪሎግራም ሜትር ፐር ሰከንድ ስኩዌር መጣ ማለት ነው ወይት ከዛ በኋላ ይህ ከመጣልን በኋላ አሁን ፍሬር ስንጠየቅ ይሄ ማለት ኪሎግራም ሜትር ፐር ሰንድ ማለት ደግሞ ኒውተን ነው ከፈለግን ምን ማድረግ እንችላለን ማለት ነው 32 ኒውተን ብለንም ማስቀመጥ እንችላለን ተመሳሳይ ነገሮች ስለሆኑ ማለት ነው ስለዚህንን ካገኘን አሁን ፕሬሩን በቀጥታ ማግኘት እንችላለን ስለዚህ ፕሬሩን በቀጥታ ለማግኘት ፕሬሩ እዚ ኳልስቱ ምንድነው የምናደርገው ብለናል ወይት ኦቨር ኤሪያ አይደለም አሁን ወይታችን ስላገኘን ወይት ኦቨር ኤሪያ ነው የምናደርገው ወይቱ ስንት ነው ብለናል 30 ኒውተን ሲካፈል ኤሪያው ደግሞ ስንት ነው ብለናል መጀመሪያ ላይ ስንሰራ ዜሮ ነጥብ ሁለት አደለ ስለዚህ ዜሮ ነጥብ ሁለት ሜትር ስኩዌር ነበር ማለት ነው ስለዚህ ይሄ ማለት 0 ነጥብ ሁለት ማለት ደግሞ ምንድነች የምትሆነው ማለት ነው አሁን ነጥብ ሁለት ለማጥፋት በአስር በአስር ሁለቱን ማባዛት እንችላለን አይደል ሲባዛ ሲባዛ ነጥብ ወደዚህ ተመጣለች ስለዚህ ይሄ ማለት ምን ይሆናል ማለት ነው በቀላሉ ሰላሳ 32ሽን ከላይ እንጽፋለን ከዛ በኋላ አንድ ዜሮ ጨምርባታል የዚችኛዋን አስር 10 ማለት ነው እዚችኛዋን 10 ዜሮን ጨምራለን ከዛ እቺ ወደዚህ መጣልናለች በቀጥታ ሲካፈል ለሁለት ይሆናል ማለት ነው ስለዚህ ሲካፈል ለሁለት ከዛ ኒውተን ሲካፈል ለሜትር ስኩዌር ደግሞ ምን ማድረግ እንችላለን ኒውተን ፐር ሜትር ስኩዌርን ፓስካል ብለን ማስቀመጥ እንችላለን በኋላ ላይ እንሰራዋለን ማለት ነው ስለዚህ ባጭሩ ይሄንን በመሰሩበት ሰዓት ስንት ይሆና ማለት ነው 320 አካባቢ ቁጥር መጣል ማለት ነው ስለዚህ ሀያ ሺህ ለሁለት እናካፍላለን ይሄን በጣም ቀላል ነው የሚሆነው ስለዚህ ፕሬዥር ኢዝ ኢኳልስ ቱ ብራን አሁን ይሄን ለሁለት ብናካፍለው እናካፍለው 32 ለሁለት ስናካፍለው ስንት ነው የሚመጣው 16 አይደለ ስለዚህ 16 እንላለን ከዛ ዜሮዎቹ ለውጥ ስለማይመጡ እንዳለን እንጽፋቸዋለን ስንት ዜሮዎች አሉን እዚህ ጋር አራት ዜሮዎች አሉን ስለዚህ እነዚህን አራት ዜሮዎች እንጽፋለን አንድ ሁለት ሶስት አራት ከዛ ምን ይሆና ማለት ነው ይሄ ኒውተን ፐር ሜትር ስኩር ይሄ ማለት አንዱ ለሶስት 3 እንደዚህ ብትቆጥሩት ስንት ማለት ነው መቶ ስልሳ ሺህ ኒውተን ፐር ሜትር ስኩር ወይም ደግሞ ኒውተን ፐር ሜትር ስኩር ማለት ፓስካል አይደለም የሆነው ስለዚህ ፕሬር ኢዝ ኢኳልስ ምን ማለት ነው 160 ሺ ምን ሆነ ማለት ነው ፓስካል ይሄ አሁን መልስ መሆን ይችላል ይሄ መልሳችን ነው ከፈለግን ደግሞ ይህንን አንሰር በለው አንሰር ወይም መልስ ብለን እንጽፈው እንችላለን ከዚህ በተጨማሪ ደግሞ ይሄውን ትልቅ ቁጥር ስለሆነ ወደ ኪሎ ፓስካል መቀየር አንችልም ማንኛውም ነገር ኪሎ ማለት የመጨረሻዎችን ሶስት ቁጥሮች በማጥፋት የምንሰራው ነው ለምሳሌ አሁን 160 ሜትር ቢሆን ኖሮ ወደ ኪሎ ሜትር ስንቀይረው ለአንድ ሺህ አይደለም እናካፍለው 160 ይሆን ነበር 160 ኪሎ ሜትር ይሆን ነበር ስለዚህ ልክ እንደዛው ወደ ኪሎ ፓስካል ስንቀይረውም ይህንን ለአንድ ሺህ ማካፈል ነው የሚሆነው ማለት ነው ስለዚህ ከፈለግንም ፍሬዥራችንን እዚ ኳልስቱ 160 ኪሎ ፓስካል ያ ማለት 160 ሲባዛ ኪሎ ማለት በ1 ማለት ነው 160ን በ1 ሲታባዙት 160 ሺህ ስለሚመጣ በተመሳሳይ መልኩ ሁለቱንም መልስ ናቸው ብላችሁ ማስቀመጥ ትችላላችሁ ማለት ነው ስለዚህ በዚህ መልኩ መሰራት ይችላል ስለዚህ አሁን እዚህ ቪዲዮ ላይ የተማር ነው ማለት ነው የአንድ አካል ፕሬር ብትጠየቁ ፎርሱን ለኤሪያ ነው የምናካፈለው ከዚህ በተጨማሪ ደግሞ ፎርሱ በቀጥታ ላይ ሰጥ ይችላል አሁን እንዳያያችሁትን አሁን ፎርስ ክብደትም ፎርስ መሆን ስለሚችል ማለት ነው ከዚህም በተጨማሪ ደግሞ ክብደቱ ላይ ያየነው ክብደት ማስን በግራቪቲ እንደሚባዛ እናቅ ነበረ ነገር ግን ማሱ በቀጥታ አልተሰጠንም ነበረ ማሱ በቀጥታ ሳይሰጥ ምኑ ተሰጠ ማለት ነው ደንሲቲ ወይም ደግሞ እፍጋቱ ተሰጠ እፍጋት ምን ጊዜም ቢሆን ደግሞ ከቮሊዩም እና ከማስ ጋር እንደሚገናኝ ማወቅ መቻል አለባችሁ ማለት ነው ስለዚህ ከሁለቱ አንዱ ከተሰጣችሁ ወይም ከሶስቱ ሁለቱ ከተሰጣችሁ አንደኛውን ማግኘት ትችላላችሁ ማለት ነው እና ቮሊዩም ተሰጥቶኛል ማለት ማሱን ማግኘት ይችላሉ ማለት ነው ከዚህ በተጨማሪ ደግሞ ቮሊዩምንም ካየን ቮሊዩም ደግሞ በቀጥታ አልተሰጠንም ነበረ ነገር ግን ቮሊዩምን ስንሰራ ኤሪያውን በሄት በማባዛት ማግኘት እንደምንችል ሌላ ቪዲዮ ብላይታችሁ ሊሆን ይችላል ማለት ነው ስለዚህ እንደዚህ አይነት ጥያቄዎችን በምትሰሩበት ጊዜ በጣም ጥንቃቄ ያስፈልጋችኋል መጀመሪያ የተሰጧችሁ ነገሮች ምንድናቸው የሚሉትን ካያችሁ በኋላ ከዚ የተጠየቀውን ነገር ታያላችሁ ከዛ የተሰጠውንና የተጠየቀውን የምታገናኙበት ፎርሙላ ነው ሶሉሽናችን የሚሆነው ማለት ነው ስለዚህ ሶሉሽን በምትሰሩበት ሰዓት በጥንቃቄ የተሰጠውን ነገሮች በሙሉ ተጠቅመን የተጠየቀውን ነገር እንዴት አድርገን መስራት እንችላለን የሚለውን በደንብ አርጋቸው ማየት ይኖርባችኋል ማለት ነው ስለዚህ ለዛሬው ያዘጋጀነው ቪዲዮ ይመስላል ሰላም ሆኑ